ትሙድ ጃላላን ነቀበ ማለት ትሙድ ነት ሙዳ ትረሽ ሰሩ እንደዚህ ይለኛል ያ ወስላ ተጠቁድራ ፍቅር ያዘኝ እኮ ነው ያልኩ ያለው ዶንቆሮ አን ብሪላ ምን ሆነ እና መታለክሱ ነቲቦ አንጃለለ ነቀበ ጃላ ዝትፈኒ ነ ያፈቀርኩትም አማራ ነው ደሞ ባይገርማል እስኪ ምን ያንሰኛል እናቲቱ ቁሜ ላሳይ ትሙድ ጃላላን ነቀበ ማለት ትሙድ ነት ሙዳ ትረሽ ነው እንደፊ ደፊ እንደፊ ነቆቱ ኢብቱ ተዘረከ የዳ አብዲኮ ለተነን ላልን ቀልቢኮ ኦሩሙኒ አምቢካላቹ ደፋቸዋለሁ ሽጉጡን ገስተናል አምቢካላቹ አያቸው አሁን ባካቹ ፍቅር ይዞኛል Maluma ojata dafte gadimbatu andu venjera maluma yalzaduru azgaiko marrekenya intamenyut yerasi baregou biye tamenyut demo aygermachu tilatachin lemarfat zigijun yen malatno iyo gwadenya iko tilantna jemro aitalech migib albalo sosteny zari sosteny aqani kemin diyaze ባለትደር ከባለትደር ባለን ስለተቀማው እኔ መቀማት ስለማረኝ መሰለኝ ከባለትደር ፎንቃ ያዝ በፈጠራቹ ብረና ጌሲሳ ሙባረክ ብረና ጌሲሳ ሼሪ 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 ጎዳቲ በከንጅሩና ጌሲሳ ደፋቸዋለሁ ሽጉጥን እንደብተነ ቆቆው ነረረት ሰሩ እንደብሮይ እንዴ ወሰኑ አና ያንተረው ባቂ ከነጃለ ኢራን ለማንኛውም ማለት ነው ጆሌ ኦሮሞ ሙባረክ ብረና ጌሲ ሳሙባረክ እንጃለ እንጅራኒ ማለፍ ጃለ ተንጀታኒ ነንቆ መጣኒ እንደዋን እኮ ታላመኛት ዲያ ተውቴ ከረማን ባንት ፍላቺ ኢብኑ አፍቲቭ ምን ምስተ አይደለሽም እንዴ እደ ጉያ ሰዲነት ኤረ ኛተኛ ቻንትሩ ሳመሶ ቤን ዋረብሱ ከነምቴ ሀቢቢኩ ልቡ ቀገበን ምን አለኔ እኔ አላጋሪ እንዴ ላንቺ ከናት አንሙስ ኡጋዳን እንጃለ ከሰ ኮሴኔ ባልሽ አይደለም እንዴ አይደለም እኔ ባልሽ አይደለም ዋና ሰው ቶን ይላሉ ናገለ ጀቹ ረጃለሊ ናገረ ከናፊ ብረና ጌስ ሳቲ ሙባረክ ብረ አማና ስንትላጤና እንባይት የለም አይታይም እንባይት እንባይት ምባል ነገር አይታይም እዚጋ ቆሳ ስንት ፈካቲን ጋፈ ዋና ከና ቆሴም ቢኩ ኦዱ ባልናን ሌላ ግዛ ግዜ ሌላ ግዜ አልሰማ ምን ቢጠራኝ አልሰማ ምን ማልሰማ ሌላ ግዜ እንገናኛለን ባይ ባይ እንወዳችኋለን ውሃ ብቻ ነው መጣጣው መግባል ውዋደን ብሮ ለኔ ምንም ብርቅ አይደለም ታቆኛለህ አላዚህ ነው ዋሰማይ ጀኔ ቆጅራቹ ነገበራ በናታቹ በናታቹ ትጅራ አናገራ እኔ ዲንጋዩን ሁሉ ልጅነኝ ግን ሳላስበው ሳየው ሳየው ፍቅር ያዘ አንይ ያረም ይረደኩ ያ አብሬ ዲያግራ ያ ጃለለ ቆዱባይ እንጀቱ ቋዳሪን ጅራት መከባርባ ደጃ ወደድኩት ሳላስበው ማለት ለጥቅም ነው ወደው ይያቸዋለሁ ለላይፍና ለጥቅም ነው ወደው ሰው ሲወድ ማለት የዚህ ደሞ ለየት አለ አማራ ደሞ ምን ሆነ አራት ተልቀሱ ልትገረፉ ነው ተገረፉ ግለኛ ነያጅራ ብለኝ ተልቀይኑ ወስዋስና ያ ወስላ ተጠቁድራ ፍቅር ያዘኝ እኮ ነው ያልኩ ያለው ዶንቆሮ አን ብሪላ እንደው ከነማና ሰውቦ ኦፊ ከነቦርዲ ኦፊ ለናዛል ይረከይሮ ይረዱባይ ይረጅኒ አማራ ምን ሆነ እና መታለክሱ ነቲቦ አንጃለ ለነቀበ ይጀራ ዝትፈኒ ነቱ አይ ለክሶ ምድራት ያፈቀርኩትም አማራ ነው ደሞ ባይገርማል ወይኮ ወይ አንኩኝ እስኪ ምን ያንሰኛል እናቲቱ ቁሜ ላሳይ እንዴው እንደዚህ ይደፈርከኝ እስኪ እድሜ ልክህን ማታገኝ ያ ግንቲ ጎሽኒ ወለግቲ ሙባረክ እንጃለ ደጀቱ አፍሱሙኒ ሰላም በርባዱ ኮቱ ካይሮ ሲንፉዳ ወልንጅራን Jalla te jamite jalla la narase na
na beki na fubadulali memil.